ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። አቤቱ በልቤ ሁሉ አመሰግናለሁ፣ ተአምራትህንም ሁሉ እነግራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። መዝሙር 9 ቁጥር 1 እስከ 2 ከዓለም አቀፍ አድቬንቲስት ሬዲዮ ዘውትር በዚህ ሰዓት ከእናንተ የተመረጡ ዝማሪዎችን መልሰን ወደ እናንተ የምናደርስበትን የዚህ ልዩ ፕሮግራም ተከታታይና አድማጮቻችን በጌታ ሰላም ሰላም እንላችኋለን። እንደምን አደራችሁ? አብሮነታችሁ ከኛ ጋር በማድረግ የሬዲዮ ሞገዳችሁን ከኛ ላይ ያደረጋችሁትን ሁሉ ጌታ ይባርካችሁ ይላል። ዛሬም በእናንተ ከተመረጡት ዝማሪዎች መካከል በመጀመሪያ ወደ ያዝነው ስንሄድ አምሳለቃ ወንድማገኝ ጫፋ ከሁመራ አጠቃላይ ስለ ፕሮግራሙ በተለየ በወጣቶች ፕሮግራም ስለቀረበው ከወጣት ባለተዳሮች ጋር የተደረገውን ቃለ ምልልስ እንደባረካቸውና ትልቅ ትምህርት እንደሰጣቸው በመጥቀስ ላደረሱን አስተያየት ያመሰግን ወደ መረጡት ዝማሬ ስንሄድ የዘማሪ አውታሩን ዝማሬ ለአባቴ አቶ ጫፋ ጫጮ ለእናቴ መሰለች መሸሻና ለአዘጋጆች አድርሱልኝ ብሏል። እኛም ይሄው አደረስን። አድማጮቻችን ከመዝሙሩ በኋላ ተመልሰን እንገናኛለን። መልካም የበረከት ጊዜ።
Oh, dear.
በጌታ የተወደዳችሁ በዝማሬው እንደተባረካችሁ ተስፋ እናደርጋለን። ከዚህ በማስከተል ደግሞ ሁለት ዝማሬዎችን ወደ እናንተ በተከታታይ እናደርሳለን። አቶ ተሾመ ታደሰ ከምዕራብ አባያ የኤፍሬም ዓለሙን ዝማሬ ለታሪኳ ባፋ ለዮርዳኖስ ተሾመ ለፍሬህይወት ጴጥሮስ ለመምህር ደበላ ሞላ አድርሱልኝ ሲሉ ዮሐንስ ጎሼ ጎርጤ ጋዞዞ ለፓስተር ታምራት ደምሴ ለመጋቢ ተሻለ ደምሴ እና አዘዞ አካባቢ ላሉ የክልል አማኞች በሙሉ አንድ መዝሙር አድርሱልኝ ባሉት መሰረት ይህንን መዝሙር እናደርሳለን። ተስፋዬ ከዚሙ ከዳውሮ ለአድማጮች በሙሉና ለአዘጋጆች አድርሱልኝ ባሉት መሰረት ወደ እናንተ እናደርሳለን። ሁለቱን ዝማሬዎች ወደ እናንተ ካደረስን በኋላ እንደገና እንገናኛለን። መልካም የበረከት ጊዜ። መዝሙሮቹ ይቀጥላሉ። Oh,
ጌታ ሁልጊዜ ደስ ይበልሽ አዘን አይገባብሽ ከቶም አይሰማሽ ለሊቱ ለነጋነውና አይዞሽ ጽዮን ሆይ ዘምሪ ዘምሪ በጌታ ሁልጊዜ ደስ ይበልሽ አዘን አይገባብሽ ከቶም አይሰማሽ ለሊቱ ለነጋነውና አይዞሽ አዘኑ በደስታ ይተካና እልል ያሰኝሻል ሃሌሉያ ጽዮን ሆይ ዘምሪ ዘምሪ በጌታ ሁልጊዜ ደስ ይበልሽ አዘን አይገባብሽ ከቶም አይሰማሽ ለሊቱ ሊነጋነውና አይዞሽ ሰራው መኖሪያ በሰማይ አለልሽ ከሞት በስቲያ አሁን ቢገባሽም ላጭር ጊዜ ያበቃል ያከትማል ንዛዝ ጽዮን ሆይ ዘምሪ ዘምሪ በጌታ ሁልጊዜ ደስ ይበልሽ አዘን አይገባብሽ ከቶም አይሰማሽ ለሊቱ ሊነጋነውና አይዞሽ በችግር ገመድ ውስጥ ተላልፈሽ ከሰማይ ጽዮን ሆይ ዘምሪ ዘምሪ በጌታ ሁልጊዜ ደስ ይበልሽ አዘን አይገባብሽ ከቶም አይሰማሽ ለሊቱ ሊነጋነውና አይዞሽ ዘመናትን ባሽታይቶ በፈጣሪ ሚዛን ተለክቶ መስገብ ይከፈታል ይታያል ለቅሶሽ በዝማረ ይለወጣ ጽዮን ሆይ ዘምሪ ዘምሪ በጌታ ሁልጊዜ ደስ ይበልሽ አዘን አይገባብሽ ከቶም አይሰማሽ ለሊቱ ሊነጋነውና አይዞሽ በዝማሪዎቹ መልካም በረከት እንዳገኛችሁ ተስፋ እናደርጋለን። እንግዲህ የተወደዳችሁ አድማጮቻችን ካለን ሰዓት አንጻር አንድ ዝማሪ ጊዜ ብቻ ነው የቀረን። በመሆኑም በቢሮአችን በአካል በመገኘት ገንቢ አስተያየታቸውን የሰጡንና የዝማሪ ምርጫ ሰጥተውን የሄዱትን የአቶ ተመስገን ቶሚስን ከዚሁ ከአዲስ አበባ ምርጫ ወደ እናንተ እናደርሳለን። የዝማሪ ተስፋዬ ጋቢሶን ያይሃል ኢየሱስ ያይሃል የሚለውን ዝማሬ ዶደላ ባሌ ለሚገኙ ቤተሰቦቼ፣ ሐረር ለሚገኙ የመካነ ኢየሱስ ምእመናን፣ አዲስ አበባ ለሚገኙ ቤተሰቦቼ እና አዲስ አበባ ጥርቆስ መካነ ኢየሱስ ቤተክርስቲያን ለሚገኙ ምእመናን በሙሉ አድርሱልኝ ብለዋል። እኛም በጣም እያመሰገንን ይህን ዝማሬ ወደ እናንተ እናደርሳለን። በዚህ ዝማሬ ስንሰነባበት ለሚኖራችሁ ማንኛውም አስተያየት፣ ጥያቄ ወይም የመዝሙር ምርጫ
አድራሻችንን በማስተዋወስ ነው። የስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 ሲሆን የመልእክት ሳጥን ቁጥራችን ደግሞ ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ መሆኑን በደስታ እናስታውቃለን። እንዲሁም በአጭር የጽሑፍ መልእክት ልታደርሱን ለምትሹ ደግሞ የስልክ መስመራችን 0931670027 እንድትጠቀሙ እናስታውሳችኋለን። መዝሙሩ ይቀጥላል። መዝሙሩ ሲቀጥል እኛ ከወዲሁ ተሰናበትን ከመላ የቴክኒክ ባለሙያዎቻችን ጋር እኔ ሲስተር እትሁን ነበርኩ። ጌታ ይባርካችሁ። በሰላም ዋሉ። ያንቺ ነገር
يجدبال يتادقش ميمتال يا ينال يسوس يا ينال يا ينال بأونت يا ينال ينام نغير يجدبال يتادقش